በተመለከት መለከት ያውቃሉ? የምንጠይቀው ስለሚያውቁት ስለሚነፋው መለከት አይደለም። ነገር ግን የመንፈሳዊ መስመሮችና ካሴቶች መናሪያ ስለሆነ ስለልዩ መስመር ቤት እንጂ ያውቁታል? ካላወቁኖ በመለከት መስመር ቤት በህይወት ውስጥ ልዩነትን የሚያመጡ ምርጥ ዝማሪዎች ለወዳጅ ዘመድ በስጦታ ሊሰጧቸው የሚችሉ የተለያዩ የቤትና የግርግዳ ጌጦች፣ ሲዲዎች፣ ቪሲዲዎችና ቪኤችኤስ የቪዲዮና የመዝሙር ኦሪጂናል ካሴቶች በእኛ ዘንድ በመለከት በአይነትና በጥራት በስተው ይገኛሉ። ይጎብኙን። በአገልግሎታችን ይደሰታሉ። ከኛ በሚወስዷቸውም መንፈሳዊ ካሴቶች በርግጥ ይባረካሉ። መለከት የኦሪጂናል ካሴቶች አሳታሚና አከፋፋይ። መለከት አድራሻችን ከአውቶቡስ ተራ ፊት ለፊት ከአየለ ሆቴል ጎን፣ ስልክ 13 6384፣ ሞባይል 67 09 24። መለከት የኦሪጂናል ካሴቶች መናኸሪያ።
Yeah.
ኢየሱስ ጌታ ነው አሜን እግዚአብሔር ካላደረግና ደሞ ለሚከተለው እንደላል እስቲ አሜን አሜን ቃሉን ባነበው ትንሽ ረዘም ስለሚል ዘፍጥረት ምዕራፍ 31 ረዘም ስለሚል እንዲሁ ልንገራችሁ ያዕቆብ 14 ዓመት ለሁለት ሚስቶች ሰራ 6 ዓመት ለከብቶች ሰራ በስተመጨረሻ ግን ያዕቆብ ምን አደረገ ከላባ ጋር የላባ ልጆች ሻውን ሰማና ለላባን አሰናብተኛል ባይነግረውን ግን ያዕቆብ ተሰናብቶ ሄደ ከሶስት ቀን በኋላ ያዕቆብ ሄደ ላባ ሰማ ከዛ ምንድን ነው ያለው ላባ ሲያሳድድ ሲሮጥ መጣ ሲያባረው መጣና ሲገናኝ ምን አደረገ ልጆችን በምርኮ እንደተወሰዱ ሰዎች በምርኮ እንደተማረኩ ሰዎች ሴት ልጆችን ስሜሳል የወለድኳቸው ልጆች አያት ነኝ ስሜሳ እንዴት ሄደ እዛ ያዕቆብ ምን አለ አንተ ደሞዝ ይልወጥ ከስቸግርክ መከራስ ተሳየ ይወራ አሁን ደግሞ እንዴት እንድትናገራለህ ከዛ ምን አለ አሳላጅ ቆጥሮበኛል ላባ በጣም ተወበኛል እሱ ተው ይቅራል ችግር የለም ግን እናመልከው አምላኬ ጣዖቴን ይዘውብኝ ነው ይዘብኝ ለምን አሁን የፈለኩት እንዳደርግ ይችላል እችል ነበር ነገር ግን አምላክህ እግዚአብሔር በለሊት ተገለጠና ብትነካው ተፈጥፋለሁ አለኝ ስለዚህ አምላክ የተገልጦ ይሄን ስላለ እኔ ዛሬው ምን ማለት ነው ዘመን ነው ገና አምላክ እንዴት ወሰደ ያዕቆብ በፍጹም ይሄን የተገኘበት ሰው ይሙት ያንተ ጣውት የምትለው የያዘ ሰው ካለ ይክደ ለምንድን ነው የምታሳድደኛል አሁን ዛሬ ነው የምትመለከቱት ቻይስ እንዳደረገው ለምን ቻይስ ታደርገኛል ለምን ታባርረኛል ለምን ታሳድደኛል ከዛ ላይ ማምደ ነው ያለው አውት አንተ ጋር አለኝ እርግማን አያችሁ እንዴት ነው የሚሰራው ብትሉ እናንተ ጋር ፖይንት ኦፍ ኮንታክት ከሌለ እርግማን በኔ ላይ ሊሰራ አይችልም እናንተ የእግዚአብሔር ብሩ ካላችሁ እርግማን አይሰራባችሁ እስቲ እርግማን አይሰራብኝ ብሎ እስቲ እኔ የእግዚአብሔር ብሩ ካለኝ እርግማን አይሰራብኝ ብሎ እስቲ እርግማን ግን ምክንያት ጋር ላይ ይሰራ መጽሐፍ ቅዱስ ካንቱ እርግማን በማን ላይ አይደርስም ይላል ከንግ ጀምስ ደግሞ ምን ይላል? ኮዝለስ ከርስ ኮዝ ከሌለ እርግማን አይሰራም ምክንያት ከሌለ እርግማን አይሰራም እኔ አንድ ነገር በጣም ይደንቀኝና ያለ ፓስተር ሰጣለሁ ወጣ በጣም ይገርማችሁ ኢትዮጵያው በእርግማን ታውቃለ ሁሉ ነገር ኢትዮጵያ ውስጥ እርግማን ከመጀመሪያ ጀምሮ ስንማ መልእክተ ዮሐንስ ወዘደውናም ተብረን ይብል አድግ እንደገና መዝባውትን ደግመን ያድግ እግዚአብሔር ጥሩ ነገር አስበኮ መጽሐፍ ቅዱስን ትርቴት አስገብቶ ነበር ያስደግሙ ነበር ግን እንዳይገባን ሰይጣን በግዝ አረገ ስለዚህ ለሞዘ መልእክታ ዮሐንስ ናለ አያቶ ምን እንደሚናገር አቅም ቃሉ ግን በግዝ ሁሉም ያለበልባል ብዙዎቻችሁ እዚህ ትችላላችሁ እንግዲህ ሰይጣን በግዝ ያደረገው እንዳንሰማ እስቲ በሚሰማ ቃላ ማለት ነው አሜን እርግማን ከዛ ካስተምሮት ነው ጀምሮ ዛሬ በጣም ብዙ እርግማን አለ ኢትዮጵያ ውስጥ ኢንሴኩሪቲ አለ ዛሬ እግዚአብሔርን በማምለክ ይሰበራል አሜን እስቲ አሜን በሏል አሜን አለመረጋጋት ፍርሃት አለ እግዚአብሔርን በማምለክ ይሰበራል አሜን አክና አሜን በል እግዚአብሔር አሜን አንድ ነገር ተናገረ እስቲ ልጨርስ ኢትዮጵያ ውስጥ ያለው መደናገጥ ይሰበራል አሜን እስቲ አሜን አሜን እግዚአብሔርን ለማምለክ ጸጋን ይቀበላል ይሰበራል አሜን እርግማን አለ ስለሆነ ስማትፈጭ በጣም ፈሪዎች ስለሆነ በራሳችን ስለማንተማመን ስማትፈጭ አንድ ሰው ካመለጠ እሱ ማወጣበት ጉርጓድ አትሞስፌር እናዘጋጃለን በየመስሪያ ቤቶቻችን በየትምህርት ቤቶቻችን በሀገራችን ሁሉ ሰዎች የማያመልጡበት የማያድጉበት ነገር ይቆፈራል አንድ ሰው ዲጂኑ ይዞ መቆፈር ከቻለ ለምን ደረጃ ይሰራል እስቲ አጠቅላለሁ ሰው ዲጂኑ ይዞ መቆፈር ከቻለ ደረጃ ስራ ብሎ እስቲ ወንድም ከፍ ቢልበት ደረጃ ስራ ነው እስቲ ሁለተኛው ከባድ በጣም አደገኛው የኮንፊደንስ ችግር ስላለ ኢትዮጵያ ውስጥ ውሸታ ይሄ እርግማን ዛሬ ይሰበራል አሜን ውሸታ ውሸት የትማት እኔ ሁለተኛ የትም እድሜ ጋር ኢትዮጵያ ድፍን ኢትዮጵያ ድፍን ኢትዮጵያ እድሜ ሁለተኛ ይናገር እርግማን ያው ሰውዬ 28 ዓመቱ ነው። ከ28 ዓመት በኋላ ስፖርት 28 ዓመቱ ነው።
ስንታይ ቁጡ ላይ አስምታመጡ ድፍን ጦቢያ ለውሸት መንፈስ እርግማን እስቲ ዛሬ ይሰበራል እስቲ ይሰበራል እስቲ አያት መጀመሪያ ይፍራ ይትንካል አንድ እግዚአብሔር ሰው አንድ ከተማ ሲጸልይ እዛ ከተማ ላይ አንድ ረጃጅ እግር ያለው አሳ አለ ምንድነው ያ አሳ ነው ሲጠይቅ ቅናት ምቀኝነት ምናምን እግራቸው ለተጽፏል እዚህ ሀገር ያለው ስትሮንግሆልድ ይሄ ነው አሉ ጌታ ወደ ኢትዮጵያ ደግሞ አንዱ ሲመጣ እዚህ ሀገር ያለው ዝቅተኝነት ኮንፊደንስ ማለት እና ድህነት የሀገራችን ስትሮንግሆልዳቸው በአምልኮ ይሰበራሉ እግዚአብሔር ዝም ብሎ የሰበሰበን ይመስላቸዋል እስቲ ዛሬ በውሸት ምክንያት የመጣው እርግማን ይሰበራሉ ውስጥ ማይወስወድም ዛሬ ኢየሱስ ጌታ ነው። አሜን። ሌላው ለሰው ክብር ነው። ትልቅ ግምት ያለ ለገንዘብ ነው። ትልቅ ግምት ያለ ሰው ግን በገንዘብ መለከት አይችልም። ለሰው ክብር የለም። ይሄ ምርግማን ይሰበራል። እዚያ ምን ብሏል? አሜን። ጃፓን ሀገር ሰማ ታላቅ ነው ባለበት ታናሹ ግሩ ዘርግቶ አይቀመጥ። እዚህ ሀገር ግን ምንም ይባላል? ታላቅ ታናሽ ያለው ዱካንዳ ነው ያለው። እግዚአብሔር ቤት ነው በረከት እድሜ እንዲረዝም ይላል። እናት አባት ምን አልክላ? እንደከኛቱ እድሜ እንዲረዝም እስቲ ዛሬ ይሰበራል ነው ይርከማል ነው ወደም በውሸት አቅጣጫ በዝቅተኝነት ስሜት አቅጣጫ እንደዚህ ባለማክበር ያለው እርግማን በኢየሱስ ስም ይሰበራል አሜን እስቲ አንድ ሰው በኢየሱስ ስም ይሰበራል ይበል እስቲ በኢየሱስ ስም ይሰበራል ያሉ ሰልፎቻችን ሁሉ የክብር ነው የውርደት ይውደቅ የሚል ሰልፍ እንጂ ከተማ ላይ አንድ ቀን የክብር ሰልፍ ሰምታችሁ ታውቃላችሁ? ኢኖቬሽን ላላችሁ ሰዎች፣ ትልልቅ ስራ ለሰሩ ሰዎች የክብር ሰልፍ አይደረግም። ውለድ ከተባለ ግን የመጀመሪያው ፊት ይሄ የሀገራችን ምልክት ነው። ይሰበራል። አሜን። እስቲ ባካ አሜን በል እስቲ። አሜን። እስቲ አንድ ሰው ጮሆ ይሰበራል ይበል። ይሰበራል። ኢየሱስ ጌታ ነው። አሜን። ሌላው የመጨረሻው ቀጠሮ አለማክበር ኢትዮጵያ ውስጥ ተለምዷል። ሰው ይሆን አራት ሰዓት ከፈለጋችሁት ሶስት ተኩል ነው ትሉት። በቃ ሶስት ሰዓት እንገናኝ ትላላችሁ። የታወቀ ነው እሱም ያውቃል፣ ቀጣሪም ያውቃል፣ ተቀጣሪም ያውቃል። ሶስት ሰዓት ትሉት አላችሁ፣ አራት ሰዓት እንገናኝ። እዚህ ፕሮግራም ሶስት ሰዓት ይጀምራል ተባለ። እኛ ምን እናውቃለን? እናንተም ታውቃላችሁ። አራት ሰዓት እንገናኝ። ለምን? በእውነት እንላችሁ፣ ታክሲ ችግር አይደለም፣ የሆነ ችግር እርግማን ነው። በኢየሱስ ስም ይሰበራል። እስቲ እርግማን ነው ይሰበራል ብሎ እስቲ ዳረ በቀኝ ይሰበራል። አሜን። እነዚህ አፈራርሰ ጭንቅላታቸው ላይ ቆማለ። አሜን። ሌላው በጣም የተለመደው ነገራችሁ አረ ጥሩ ነገር ስለራሳት ነገር አይሳካልን የሚለው ቀጥ በሁሉም ሰው አሁን ጌታ ሊባርከኝ ነው፣ ጌታ ሊረዳኝ ነው፣ ጥሩ ነገር እየሆነልኝ ነው፣ እየተሳካልኝ ነው። ሰውየው አይ እሷን ካለ ያጣታል። የሚገጥመው ነገር እምነቱ ስላለው ከተናገረ አይሆንልኝ ይላል። ብዙ ኢትዮጵያውያን ከተናገረ እስቲ ነው ከተናገረ ይሆንልኝ ያሉ እስቲ እንደው የለኝበት ገንዘብ አለ የለኝ እንዴት ምንም አለ ምስኪን ምንም ይዳን እንዴ ስትኖር ስትልነው ምትኖር የለመነው ኑሮ እንዴ ተደብቀ ነው ከተናገር እንግዲህ ይመጣብናል ስለምን አለ እስቲ በመናገራለሁ እስቲ መልካም ነገር እናገራለሁ እስቲ እግዚአብሔር ይሄን ጊዜ ኢትዮጵያን ከአምሮ ውድመት ያድናታል አሜን ኢትዮጵያን ከአካል ውድመት ያድናታል ከስነ ልቦና ውድመት ይታደጋል አሜን እስቲ አሜን በሉ አሜን ኧረ አሜን እስቲ መጨረሻ እንግዲህ ይህን ጸጋ የምትፈልጉ እኛ በአምልኮ መታደስ ኮንፈረንስ ነን። አምልኮ ዝማሬ ብቻ ነው። አምልኮ ትክክለኛ ነው፣ እውነተኛ ህይወት ነው። እስቲ አሜን ብሏል። አሜን። የሚያመልክ ሰው እውነተኛ ህይወት ነው። እስቲ አሜን ብሏል። አሜን። የመጀመሪያው ትልቁ እርግማን የሚመጣው ከአምልኮ አቅጣጫ ያለ ችግር ሲል ላባ አሳድደው ያዕቆብን የሚያመልከውን አምላኩን ስለያዙበት ዛሬ የሚከታተል የሚያሳድድ ሁሉ እግዚአብሔር ያስጠነቅቀዋል። አሜን። እስቲ አሜን ብሏል። ፓስተር ደግሞ ሁላችንም ቆመን ተረቆ ጌታ መንፈስ ቅዱስን እናመሰግናለን። እሱ ለዘላለም ጌታ ስለሆነ
የተወደድክና የተፈራ ለዘላለም በዙፋን ላይ ጸንተ የምትቆም ሁሉ ላይ ስልጣን ያለህ ሁሉ የምትገዛ የነገስታት ንጉስ የጌቶች ሁሉ ጌታ የምትከፍተው የሚዘጋ የለም የምትዘጋው የሚከፍት የለም አሜን የዳዊትን መክፈቻ በእጅ ያዝ ኢየሱስ ታርዳ ህዝብን ከነገድ ከቋንቋ በደም ዋጅታ ስለዚህም ለዘላለም ክብር ምስጋና ይገባል ኢየሱስ ወገብህ መታጠቂያ ጽድቅና ታማኝነት የሆነ የዳደግ አባት የመበለት ዳኛ ኢየሱስ ኢየሱስ ኦ ሃሌሉያ ሃሌሉያ ኦ ናስግን ወል አረንዴት ይረሳ ስለገባ እዘምራለሁ እግዚአብሔር አረንዴት ይረሳ አረንዴ እዘምራለሁ የኔ ጌታ ትልቅ ስለገባ እዘምራለሁ እግዚአብሔር ትልቅ መንገድ ላይ ጥሎኝ አልሄደ ደከመኝ እግዚአብሔር ትልቅ ነው እግዚአብሔር Thank you.
አገልግሎታችንን ሁሉ አንተ ተረከብ አሜን እናመሰግናለን አሜን በኢየሱስ አሜን አሜን የተቀበለን ሰዎች አይደለን ሁላችንም እዚህ ያለነውና ባለውለታችን ነው ባለውለታችን ነው መልኮታዊ ሐሳብ ሰዎች ሁሉ መስማት ያና ዛሬ ምን እንተረኛ ወጣ ይታማን ክብር ለኢየሱስ ክብር መድቦት በቤተክርስቲያን ቢል ባለውበት ቦታ ከመጣና ማገልገል ከጀመረ ፑልፒት ላይ ከቆመና በቃ ማገልገል ከጀመረ በጣም ደስተኛ ሆኜ ግልጾኝ ነው መስማዋል በቀና መንፈስ እና አለ በቃ አበበ በሶ በላ ቢላለ እኔ አሜን ነው ማለት ስለዚህ ፖዚቲቭ ቲንከር መሆን መቻል አለብን ኢትዮጵያውያኖች እስቲ አሜን በተለይ ጴንጤዎች አሜን ሁለት በጌታ ፊት እንዳችን ላንዳችን ማሰብ መቀባበል መተሳሰብ ፔርድ አሜን ነው የትርጉም ክፍላችን መስተካከል አለበት አሜን ነው እዚህ የትርጉም ክፍል አለ እዚህ ውስጥ በደ እሱ መስተካከል አለ አሜን ነው አሜን ኢየሱስ ጌታ ነው አሜን እና ያንዳንድ ሰው አመለካከት እንት ነው ታቃላችሁ ስህተት ፈላጊ ነው ሆኖ ይመጣል ቸርች ውስጥ እና እዚህ ጋር ስታገለግሉ ያው ስሜት አለ አይደል በስሜት ሆናችሁ እንደው ሰይጣን ምን አባትስና ምን አብትሉ እዚህ ጋር እሱን እንዴት ምን አባቱ ነው በቃ ሄዳ እንዴት ምን አገልግሎት ያለ እንዴት እሱ ምን አባቱ ነው እና ሄዳ በቃ እንደ ክርስቶስ ሳምራ እንደ ሰይጣን ተቆርቋሪ ሆነ ስለዚህ ክርስቶስ ሳምራዎች ክርስቶስ ሳምራ አትሁን አሜን ነው ክብር ለኢየሱስ ይሁን 89 ቁጥር 20 ላይ ያለው ቃል እና ይሄን አሳካፍ በደምሱ በቃ እና ለዛ መጽሐፍ ታወቀ ይላል አስተዋጽኦ ይላል ስለዚህ መጽሐፍን ስናነብ ብለራሳችን ነው የሚባለው አንዳንድ ጊዜ አሁን ባዲሱ መንፈስ ቅዱስ አሜን ይካል ክርስቲያን ላይ እንዳገለግሉ ዛሬ ደግሞ ማገልግላችን ዛሬ እዚህ ጋር እንደቆመው ቢመጥም ቢፈልገው በፈለገው መልኩ ጌታ ይገልጻል ማለት ስለዚህ በደንብ አድርገን እንድንሰማ ደግሞ ሲሆን በነበረው መጽሐፍ ነው ዛሬ ተመሰገነ ተተርጉሟል አሜን ነው ተተርጉሟል በቃ ምለዋል እንዴ ለውዱ እግሮችሽ በጫማ ውስጥ እንዴት ያማሩ ናቸው ይላል እግሮችሽ በጣም ያንዲትን እጮኛው እግር ለማድረግ አንድ ሰው ቡትስ ጫማ አርጋ አይገልጽ አይደለ እግሮችሽ ምናምን አይባል ምክንያቱም ተፈረመጥመት አንዳንድ ይችላል ስለዚህ በዚህኛው ማሳብ ላይ ዛሬ በማካፍሉ ሐሳብ ላይ በጣም የተወደደ ውስጤ ቅርቅር ያለ አንዱ ነጥብ አግኝቻለሁ ራሱን ቃሉን ነው ወርድ በተቀደሰው ዘይት የቀባሁት እጄን ደግፈዋል ክንዴም ያበረታዋል እና ቁጥር 22 ላይ በጠላት አይበለጥም አሜን እሴ ተስማማ አሜን አለውራቸው ነው የሚያሳፍር ነገር ማለት ነው እንግዲህ ከዋናው ሐሳብ መነሳት ስላለብኝ ከጀመረበት ሐሳብ መነሳት ስላለብኝ ከቁጥር 20 ተነስቼ ልናገር ምን ይላል መሰላችሁ ባሪያዬን ዳዊትን አገኘሁት ይላል የተቸገርንበት ነገር ነው ከዛ ምንድነው ያለው ይላል እና ሐሳብ ስለማይገባን ተባረክ አንተ እንኳን ጥሩ ልጅ ነህ ጸጉሩም እንደኔ ብቻ ነው ኢየሱስ ክርስቶስ ጌታ እግዚአብሔር ይባርካችሁ ሃሌሉያ እና አንድ ሰው እኔ በጠላት መበረቅ አልወድም እኔ የተፈጠረው ነው መነግራችሁ ያው እግዚአብሔር ምስክሬ ነው በቃሉት ዝም ብሎ ተፈጠረው በጌታ አምሳ ነው ማለት ነው የተፈጠርኩበት አፈጣጠሬ እግዚአብሔር ውስጥ የከተተብኝ ነገር መበረጥ የሚባል ነገር ደስ አይለኝ እና ልጄም አሁን በኔ ወጥቶ ነው መሰለኝ መኪና እየነዳን ስንሄድ መኪና ካለፈ አለፈው እኮ ያማ እንዴ ባለፈው እኮ ምን እንደነጠቀ ትንሽ በቃ ይኸው ስሩ ምናምን እንደ ያደገ እኮ ምናምን ይለኛል እና ጥሩ ነው ታቃላችሁ ወደ ጥሩ ሲቀየር ጥሩ ነው እስቲ አሜን ነው አሜን መሸነፍ ጥሩ አይደለም መበለጥ ጥሩ አይደለም ደ ድሮ ልጆች ሆነን ይያለን በዚህ በወጣትነት እድሜ ላይ ምን አስተውላለሁ መሰላችሁ ኳስ እንጫወት ነበር 11 ሆነን ሄደን ኳስ እንጫወታለን ሰፈር ውስጥም ኳስ እንጫወት ምናምን ህዝብ በተሰበሰበበት የሸክላ ዋንጫ ያኔ ደግሞ አይታችኋል የበረኪና ላስቲክ ቆርጠን ምናምን ዋንጫ አርገን እንጫወት ነበርና ያኔ ስንት ሰው በተሰበሰበበት በመሃል በረኛው ላይ ነው ዝም ይያናልና በመሃል ሲገባ እኔ በቃ አይ በድንጋይ ላይ ነው ሄደው ማለት በቃ እንትን ድርቅ ያደግን መጣና ሁለተኛ ዲቪዥን ውስጥ መግባት ጀመርን እና ስቴዲየም ላይ መጫወት ጀመርን እዚህ ጃልሜዳ መጫወት ጀመርን ከመከላከያ ከምናምን ይደርሰናልና በቃ ያመጡ ትርክም ያርጉብናል ሶስላ አንድ ምናምን ስንሸነፍ እኔ በቃ አብዳለሁ በቃ
እኔ ለራሴ የትሯራት ቅጫውትና የራሴን ለፋና መሸነፋውድ ለምን ተሸነፈን ሲባል 3 ቁጥሩ ነው ይባላል ለምን ተሸነፈን ሲባል 6 ቁጥሩ ነው ይባላል ሰበብ 11 ሆናችሁ ገብታችሁ ሰበብ አይታወቅም 11 ጨዋታ ስትሸነፉ 11 ሰው ሰበብ ይሆናል ስለዚህ ለስንሸነፍ ማለያየን ለሁለት ቀድና ሰደርያ ስነስ ይወጣል እናደዳ ነው ስለዚህ መጨረሻ እንደዚህ አፍሪ ለምን 11 ይወቁ ይገባ ለምን ሸነፈ እኔ በአስራት በእንትና ሰበብ በእንትና ምክንያት በእኔ ምክንያት በቃ እኔ ብቻዬን ይለይልኛል አልኩና ቦክሰኛ ሆንኩ እግዚአብሔር ምስክር ብቻዬን እኔና የሆነ ሰውዬ ይለይልናል እኔ በአስራት ሰው ምክንያት እኔ ለምን ነው ምሸነፈው አልኩና ጃንገዳ መጥቼ ቦክስ መስራት ጀመርኩኝ 11 ወር ሰልጥኜ ሚሊተሪ ሳይንስ 11 ወር በጣም ደስ የሚለኝ ልንገራችሁ የትም ተናግሬውንም አላቀው ነገር ልንገራችሁ በደርግ ጊዜ የሰለጠንኩትና 11 ወር ሰልጥነን ስንመረቅ ከማሰልጠኛ ካሉት ወታደሮች ባጠቃላይ በድሜ ትንሽ ነኝ ደሞ አንደኛው ጥቼ ተሸለምኩት ነኝ ማሰልጠኛው ተስፋዬ ወንደስላሴ የሚባሉት በወቅቱ ያገር ውስጥ ጉዳይ ሚኒስተር ከሚባል ከሆነ ሰውዬ ላይ ኦሬንት ሳት ተሸለም ያለው ደስ አይል አጣጥቶ ነው በተሰለፍንበት ነገር በልጠን መውጣት እንዴት ደስ ይላል በጌታ ስም ነው ብለግራለሁ ጥሩ ነው አሁን የምትማሩ ሰዎች ካላችሁ በቃ ለምን እንደሆነና ስትሬት የማታመጡ ለምን ሌላውን አትበልጡም ለምን ዋንጫ እናንተ ለምን የተከናነው ብዙ ጊዜ ተሸለሙ ያለው ለምን እንደሆነና አንተ ማትሸለሙ ዩኒቨርሲቲ ላይ ጌታ ምስክር ነው እኛ የኛ አይምሮ ዝም ብሎ ተራ አይምሮ ነው ያዳም አይምሮ እኮ ነው ያለው ያዳም ታቀናችሁ ያዳም የተመጀመረው ያዳም የተመጣው የሱ አይምሮ እኛ ላይ አለቁ ያዳም አይምሮ አዳም ማን ነው የምትሉ ሰው ተራ ሰው እንዳይመስላችሁ በአጥያት ስለወደቀ በጣም ይገርም ሰው እኮ ነው አዳም እግዚአብሔር የታመነበት ሰው ሁሉ ከፈጠረ በኋላ የምድራራዊቱ እንሰሳውን ምናምን ሁሉ አንተ ስማውታላችኋል ይሄን ስራ አንተ ይሄን ሁሉ ወፍ ይወፍ ራሱ 6000 ይዘራል ወነጤ ነው ቆሮ ጉጉት ዲምት ግንደቆ ምናምን ያለሱ ነው ተብራም ማውጣ መሰለ እኔ በእውነት እንደውም የገረመኝ እኔ ስንት አለት ቀበሮ አለ አይታችሁ አሁን ቀበሮ ብሎ አለፈና ሌላ ቀበሮ ወጥመስል ስትመጣ ቀይ ቀበሮ እና አንድም አልደገመ አያ የሚመስል ሲመጣ የሜዳ አያ ዜብራ ምናምን ነው ያለው ክብር ለኢየሱስ ቀላ ጭንቅላት መሰላችሁ ኢየሱስ ጌታ አሜን እሳ አልበለጥም የሚል አሜን አሜን በማንኛውም ነገር እኔ አስረኛ ክፍል ተማሪ ነኝ ግን በማንኛውም ነገር የመሰረፍ ብቃት አለ አሜን ቴን ከቴን እግዚአብሔር ይባረክ አሁን ደግሞ ጌታ ምስክሬ ነው አለ አንድ ውጭ ሀገር ሄድኩኝና በእኔ በእንግሊዘኛ ለመግባባትነቱ ራስ ፈራል ባክኒ ምናምን ላለውና እንግዲህ አንድ ሀገር ሄድኩኝና አንድ እንዳይ ድራሽ ለተመወዘኝ እንዴስ ጋር ነው ያለው ጌታ ይባረክ ስለዚህ አባቱ ቦታ እንበልጣለን ስለዚህ መብለጥ አለብን አሜን ነው አሁን እኔ ደግሞ አይፈረድብኝም እኮ እንግሊዘኛ አልቻልኩም ብሎ ሌላ ማንንም ሰው ነው ፈረዳ አይችልም እንዴ ጮራ ተገልዘሬ እናም ተምሬ ነው ታውቃለህ ይከልጋሉ አይቴት ማመጣ እግዚአብሔር ዳና ዝም ብሎ ይጣጥብን እንጂ ለተስማማ ብቻ ነው ይሄ ስለዚህ ዛሬ አንድ ሁለት እንድታቁ ፈልጋለሁ እያንዳንዳችን እዚህ ያለን ሰው ይጠላላ በጥላት አንበለ የማንበለጥበትን አሳበረም ባርገ ነው ነግራችሁ ቅድም እንደነገርኳችሁ ለኞቹኑ ዛሬ በእውነት በመንፈስ ሁኑና ለምንድን ነው ለት የምበለጠው በቃ የሚበልጠን መንፈስ ሁሉ ዛሬ ይወድቃ አሜን በውስጣችን የሚበልጠው እግዚአብሔር መንፈስ ይገባ አሜን ሃሌሉያ አሜን ትልቁ እንግዲህ ሐሳብ ዛሬ እንድናገር የፈለኩበት ሐሳብ ሰው በጥላት እንዳይበለጥ ማድረግ የሚገባው ነገር ምንድነው አንደኛው ባሬን ዳዊትን አገኘው አሜን ሃሌሉያ አሜን አንዳንድ ሰው ጉባኤ ይካፈላል እንጂ በእግዚአብሔር አይገኝም መካፈልና መገኘት ከፍተኛ ልዩነት አላቸው እንድገኝ ዛሬ እግዚአብሔር ያገኘን እማንበለጥበትን ሁልጊዜ የምንበልጥበትን ጠላቶቻችን የምንረግጥበትን መለኮታዊ የመብለጥ መንፈስ ተቀብለን ነው ታዲያ አሜን ስለዚህ ዳዊትን አገኘው ሲል እንዴት ነው ያገኘው ዳዊትን በየሳስብና ሰዓት ሳጠና እግዚአብሔርን አሳብ ዳዊት እንዴት ተገኘ በየሳስብ ዳዊት እንዴት ተገኘ መሰላችሁ ለመስከመጨ ለናቁት ለሳውል ታለክሳለ በቃ ብሎ ሳሙኤልን ለክሶ አስቆሞ
እዚው ጎረቤቱ እሰይ ቤት ውስጥ የቀባውት አለን የመረጥኩት አለን ሂድና ዘይቱ አብስ እንዴ እንዴት አርጎ እንደሚል ሲስተሙን እግዚአብሔር ነገረውና ለሳሙኤል ሄደ ቀንዱ ይዘው በዘይ በቀንዱ ዘይት ይዘው እነሰይ ቤት ተሰበሰበ ህዝቡ ሁሉ ዛሬ ኃይለኛ የሆነ መለኮታዊ የቀባት ቀን ነው አለ የቅባት ኮንፈረንስ ነበር ልክ እንደዚህ አይነት ማለት ነው ክብር ለኢየሱስ ይሁን አሜን በዛ የቅባት ኮንፈረንስ ላይ ሁሉ ተገኝቷል እዛ ቤት ውስጥ ምንም የቀረ ግጣ ነው ሁሉ ቤቱ ተገላለ ጀመራ ሳሙኤል ወገኖቼ ያለ ስለ ቅባት ከሰበከ በኋላ ዛሬ እንግዲህ እግዚአብሔር የሚቀባው በመካከላችን አለ ብሎ ሰብ አደረገ ይላል ሊቀባ ሲል አባባ እንደዚህ አለ ስነ ስርዓት አሜን ምክንያቱ ነው ሳሙኤል ያገልግሎት ልምምድ አለ ከዚህ በፊት ሳውልን ሲቀባ ከተከሻው ሰፋ ከቆመቱ ደግሞ ዘረድ ያለ የቂስን ልጅ አገኘው ቀባው አስተውሉ እንግዲህ ስለዚህ ዛሬም እግዚአብሔር የሚቀባው ከተከሻው ሰፋ ያለ ከቆመቱ ዘረድ ያለ ነው ብሎ አስቦ አገልግሎት ፕሮፌሽን አይደለም አገልግሎት በየዳ አይደለም አገልግሎት በመንፈስ የምንመራበት መንፈሳዊ ስጦታ አያችሁ እሱ ልምድ ስለመሰለው ትላንት የቀባውን አይነት ሰው ነው የፈለገው እግዚአብሔር ደግሞ እነሱ አይደል መንፈስ አንድ ነው አሰራር ግን ልዩ ዛሬ ዛጋ መናፍስ ታስወጥተህ ከሆነ እዚህኛው ጋር ደግሞ እግዚአብሔር ሽባን ይተረትርብ ይፈልግ ይሆናል አንተ ተዘጋጅተህ መቆም ነው እንጂ አለብህ በልምምድ መቆም የለም ስለዚህ ሳሙኤል ተው ሲለው ሳሙኤል ሌላ ትከሻው ሰፊ አለ እንግዲህ እሱ ነው የሚሻለው ብሎ ደግሞ ሁለተኛው ሳብ ሶስተኛውን ሳብ ተዋላ ጌታ ጨረሰ ልጆቹ ሁሉ አለቀ በቃ ዘይቱን ይዟል ሂድ ብለኛል እኔ እግዚአብሔር ታዲያ ማንም የለም እንግዲህ ጋሽ ሴነር ጋሽ ግን ቆይ ሌላ ጀሎት ሌላ ጀሎት ከሌላቸው ግን ያው አላሉ አሳቸው አለ በልቶሉ ላክም ጭቅጭቅ አልፈለ ሄደ ተላከበት ዳዊት እዛ በቃ ታቀየለ በገና አይደል ይደረደሩ አስራው ታርባሉ በገና እዛ ምን ነው አሜን ዳም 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 ያረጋሉ ቁጭ ብሎ ከብቶቹ በጎቹን እየጠበቀ ተደዳው ያረጋል ጌታ ይባረክ ናስ ና ልክ እንደ በገና ማለት ኢየሱስ ጌታ አሜን ዳዊት እዛ ቁጭ ብሎ በገናውን ዳም ያረጋል በቃ ይደረደራል ተቀላጭ መጣ ልጅ የተላከው መጣ ዳዊት ምን እንደሚዘምር ልንገራችሁ ይዛል እስቲ መጣ እኔ አይደለም ዳዊት ቁጭ ብሎ ይዛለት ሃሌሉያ አሜን በገናውን ያስራው ታር ያለውን በገና ልጆቻቸውን
በጌታ ለሆነች ሰራተኛቸው ቤት ላለች ሰጥተው ነው የሚመጡት። እሷ ቸርቻት ሄደው እነሱ ያው እግዚአብሔር ምስክሬ ነው በቤት እያለች አገኛታል። ኤልዳድና ሞዳድ የሚባሉ ነበሩ ዘቁ መጽሐፍ ላይ። እግዚአብሔር ሰማዎቹን በመረጠ ጊዜ ከነሱ ከሰማዎቹ ሁለቱ ነበሩ። 68ቱ በተራራ ላይ ሄዶ መንፈስ ይወርድባቸው እንዳድና ሞዳድ በሰፈር ውስጥ ነበር መንፈስ ወረደባቸው። አንዳንድ ሰው ሳሎቸው ሰፈር ቢኖር አባባ ይነካ አባባ መንፈስ ያወጣታ። ስለዚህ እንዳድና ሞዳድ ትንቢት መናገር ጀመሩ። የሰራ ጌታ እግዚአብሔር እንዲላ ሰፈር ውስጥ ቆሎ አሜን አሜን። አንዳንድ ሰው የሰፈር አገልጋይ ላይ ተሰፈር ነው ተረሳው ተባለ። ክብር ለኢየሱስ ይሁን። እስቲ አሜን አሜን። ልክ ዳመና ላይ አገልግሎት የጀመረ ይመስላል። እኔ አገልግሎት የጀመርኩት ሁለት ልጆች በማገልገል ነው። በጣም የልብ ጥማት ነበረኝ ሙሉ ጊዜን ሰጥቼ እኮ። ስለዚህ አንዴ ደወለችልኝና አገልግሎት ፈልገን ነበር አለች። ገረም እንዴ እሺ ያት ነው ምንም ችግር ለማታ ምንም ችግር እንደው ቀኑ ቀረበ። አረ እንደው በጣም ርቆብኛል በመጣ ከበለ ጋር ተጣቃለ አለች። እሺ ያለችኝ ያኔ ሰለባጅ ነውና ግጥም ማርጌ ሰለባጅ ልብሼ ዝንጥ ብዬ ሴትዮ አገኘችኝ። ደናውን መጣ ፋስተራል ጃ መጣ ሄድ መቃ ስኔ የእሷ ዲዛይን ስገባ ፊት ለፊት ወንበር ተደርድሮ አንደኛው አጻፍ እግሯ መሬት ያለው የሴትዮ አንደኛው ግን እግሯ ትንሽ ጫፉ ይነካል። ሁለቱ ናቸው እሷ ሶስተኛ ሄደ ቁጭ አለች። ቀጥላለች አገልግሎቱ። ይሄ ለነግራችኋችሁ እየሄድኩኝ እነሱ ፊት ወገኖቼ ገረማለሁ። አንዳንድ ሰዎች ይደውሉና ግን ያው ትንሽ ህዝባችን ትንሽ ምናምን ይላል ወይ ትንሽ ኢየሱስ ያደረ አሜን አሜን አሜን። ክብር ሁሉ ለማይሆን ክብር ለማይሆን ስለዚህ እንዳንና ሞዳድ በሰፈር ትምህርት መናገር ጀምሩ። ያስናኑ ጀመር ትየንትና እንደዚህ ነው መንገዶት ከፊቶት እንዲህ ነው ጋሽንትና ሰፈር ውስጥ በስ በስ እኮ ሰፈር ውስጥ ነው ተረከው እንዴ ታዲያ ጉባኤ ላይ እኮ የትኛው ሰው ነው ትምህርት የሚናገር? ዛሬ ትምህርት የሚናገር እንደ ሞኝነት የተቆጠረበት ዘመን እንዴ? ስንት ሰው በየጓዳው እየጠራ ትምህርት የሚናገሩ ሰዎችን እንዴ? የትምህርት መንፈስ ጥሩ እኮ ነው። በዚህ ዘመን እንዴት እንደቀለለ አላውቅም እኔ። በጣም የትምህርት መንፈስ በጣም አጥብቀን ልንፈልገው የሚገባ ራእይ መገለጥ ሲያጣ እኮ ነው እነ ሳውል እኮ ማርተኛ ጋር ሄዱት እኮ። ኢየሱስ እኮ ጌታ ነው። አሜን። እግዚአብሔር ነቢያቶችን በሰፈር ያሉትን ያብዛልን። አሜን። እንመቃወሙ ነገር ምንድነው? አንዳንድ ነቢያቶች ለራሳቸው ይሆናሉ ነብይነቱ። አንዳንድ ነብይ ለራሱ በቃ ካላገባ ቆንጆ ልጅ ካየ በቃ ቆንጆ ልጅ እሱ ጋር እንዲጸልይላት ከመጣች ቆንጆ ጸጉሯ ረጅም እዚህ ጋር ዲምፕሌ ያላት እዚህ ምንም ቆንጆ ምናምን የሆነች ከመጣች በቃ እሷም ካየ በቃ ይና ብሮ አይሽ ጌታ መንፈስ ምንድነው ያሳየ ገና ስትመጪ ነበር ለሌላ ያለው ሰምባ ልጅቷ እኮ ለራሷ ስንት ጭንቅ እኮ አለባ። እሷ እኮ ችግሯ እንዲፈታ እኮ ነው የመጣችው። እሷ መች መልኳን አየችው ጎቷን መች አየችው የውስጧን ችግር ልታስወጣ ከዚህ ከዛ ወንድምዬ ይላል ና ምንድነው ጌታ የሚገርምሽ ነገር እኔ ምንድነው አልኩት ጌታ ጠዋት አንተ ጋር ምትመጣት አለቻት። ና ምንድነው ያየሁት ሌሊት ላይ እኔ ከፊት ሮጣል አንቺ ደግሞ ከኋላ ትከትያለሽ እኔ ዞሬ አንቺ ላይ አበባ ስረጭ አንቺ ደግሞ እኔ ላይ እንደገና ፊኛ ትወርውሪያለሽ ሁለታችን ተያይዘን አለ ለምለም ሳር ላይ አብረን ስንወድቅ አይ የአንድ ፊልም እያየ የመጣ አንተ ሻሽካፑር ነህ ወይንስ ፒቱ ነህ ይሄ ምን አይነቱ ነው አይሰራ እስቲ አይሰራ እንደዚህ አይሳል። በጣም በእውነት ያንዳንዱ ሰው በጣም ነው የሚያናደደ። ምንድነው በገመድ ይዤ ስጎትልሽ ስጎትልሽ አለ እንትን የመይ ሰማይ ስፖርት ውድድር ያለ ከወደድ ጋር በሰላም እኔ አሁን ባለቤቴን የዛሬ 10 ዓመት ነው ከእሷ ጋር የተዋወቅ ነው። ጋብቻችንም 9 ዓመታችን ነው። ክብር ለስሙ። ዛሬ ሚስቴ ይላሉ ደስ ብሎኝ ነው ደስ ብሎ የአፌ ውስጥ ሞኝ ጌታ ምስክሬ ነው። 9 አመት አንተ በ9 ቀን ሊሰለች ይችላል። እኔ 9 አመት ስዊፕ ገና ብዙ ጨምራለሁ ኢየሱስ ጌታ
ስለዚህ ለምንድነው ወጥን መጀመሪያ አይድኩኝ ባለቤቴ ጋር ያው ታካል መደረግ የሚገባው ታረጋል አሳየኝ ምናም ጎተተኙ ሳጥቀው በሰላም ወድጄሻል አይ ላቭ ዩ ይባላል ነውር እኮ ነው ዝም ብለህ ከምትጓተ ተሰበረሰው ፊት ለፊት ወድሻል እና ምን ትያለሽ ብለህ ማመልከቻ ታስገባለህ ከዛ ማመልከቻው ይታይላል አንድ 15 ቀን በጾም ጸሎት ይታይልና ከዛ መንስ ይመጣል ካልወደነች በጣም ይቀርታ ትላለህ ኮንደለች ደግሞ ማመልከቻን አይቻለሁ አጽድቄዋለሁ ትላለህ ሌላ ጭቅጭቅ የለውም የተስማማው በጭንጫ ይዘሳል አልኳቸው ከለከልኳቸው ሲለው እግዚአብሔር ህዝቡን ሁሉ ነብይ ያደርጋል አንተ ስለኔ ተቀናለህ እንዴ ረፍ እስያመን አሜን ረፍ ይናገር ጌታ ይባል ያስናኑ ዝም ኢየሱስ ጌታ አሜን አሜን ስለ ነቢያቶች ጌታ ይባል ስለ ትክክለኛ ነቢያቶች ኢየሱስ ጌታ ስለሚናጠቁ አይደለም ጌታ ስሙ ይባረክ አሜን አሜን ስለዚህ እግዚአብሔር ያገኛል መገኘት ማለት ኮንፈረንስ ላይ መምጣት ማለት ሳይሆን ባለንበት ስፍራ ጌታ መርካቶን በገበያ ስፍራው ጥበቃ ላይ ስራ ሰራተኝነት ጉልት ለምን አትሰል ለምን ኮምፒውተር ላይ አትሰል የትኛውም ስፍራ ውጭ ሀገር ሂድ የትም ሂድ ገጠር ውስጥ ግባ ከእግዚአብሔር ጋር አሜን እግዚአብሔር ያግኛችሁ አሜን አሜን ያግኛችሁ አሜን በእውነት በኢየሱስ ስም ያግኛችሁ እግዚአብሔር አሜን አንዳንድ ሰው የመገኘት ልብ የለው መገኘት አይፈልግም በቃ እግዚአብሔር ላይ እንትን ይልበታል ታራላችሁ ይወራችሁ በታል እግዚአብሔር ደግሞ ሲወራችሁ በታል ወደ እረፉ እኮ ነው እርፍ ስትገኝላት ያኔ መስራት ይችላል እና አሚሯዋት ሳይገኝ በቃ እርፍ ወለት ጌታ ላይ አያገኛችሁ ጌታ እኔ ደስ ይለኛል እንደ አንድ ሴት ልግለጽላችሁ እና የመጨረሻውን ሀሳብ ተናግሬ ጨርሳለሁ መግደላዊት ማርያም እነ ስምዖን ቤት ላይ ለእኛ ግብዣ ተደረገ የራት ግብዣ እዛ ግብዣ ላይ ኢየሱስ ተጋበዘ ለኢየሱስ ነው የተደረገው ግብዣ ኢየሱስን አምጥተው ምናም ጻፍ ምናም ያተደረደረ ለበቅ ሁሉ አለባብሶ ማሳመው ተደርድሮ ለዛ ነው ኢየሱስ ቁጭ ብሎ ምንም አይልም በቃ ሁሉ እንዴ በቃ ምን ያደርጉታል እንደው ደህና ነህ ኢየሱስ እንደምን ታቃለህ አባት ጌታ ይልጥሩ ሰንበር ዮሴፍ በጣም እንደ ይሰራልኝ ብፌ የሚገርም ነገር ነው አንተም ያኔ በብጭ ቆርገስ ተፈቀፈቃ አቃለህ ኢየሱስ አውልኩት አሁን እኮ ነው ታውን ሽራ ነገር ያመጡ ወይ ወራ ያመጡ ምን አይነት ነው አሰሩ ዝም ብሎ አንተ ታስቀምጡ ራት ብሎ ምን አይነት ነገር ነው ኢየሱስ አሁን የሚሰራ ነው ፈልገው ምክንያቱም አባቴ ይሰራልኝ ደግሞ ሰራ እሱ ያለ ስራ አይወድም የመጣው ለስራ ዝም ብሎ ግብዣ ምናምን አይወድም እስቲ ያለ አሰሩ እያለ ይጠብቃል እግሩ ደግሞ አዋራ ነው ደግሞታ ተተውታል እኮ እነሱ እዛ ጋር ነው እንደነሱ ታጌቱ ደርሷል እንትኑ ደርሷል ይባባላሉ አንድ ሴት መጣጫ መንደላይት ማለት ከሰፈር ቆኒ ደግሞ ነው ደስ የሚል ፊልሙ ላይ አይቻለሁና ሁሉም ነገር እንዳረገች ነው አለባበሷ ምናምን አለማይ እንዳለች ምንም ቀሚስ ረጅም ምናምን ለብሳ አልመጣች ጌታ መስከረ ነው እንደዛው ነው የመጣችው ጸጉራም እንደዛው ተቀብታለች ሻዶ ኮማንዶ ምናምን ያልተቀባችው እንዳለ ነው የመጣችው እና ያው እየበረረች ደህና አላችሁ የጋሽ ስምኦን ቤት ጋር ነው ዛሬ በዚህ እንትን ብለሽ ተፈነሽ በዛው ትጠይቂ ታገኛለሽ የጋሽ ስምኦን ቤት ጋር ትራለ እዚህ ጋር ትን ፊል ለፊት ደርሳለ እዛ ጋር ፊል ለፊት ያለ በዚህ በእንትን በጠንካ የተሰራው በር ምናምን ነው እሺ ትላለች የጋሽ ስምኦን ቤት ነው ይሄ ነው ይሄ ነው እሺ ነገር አትጋብስኩም ያው ዛሬ ጋብዝም ዛሬ የሰው ግብዣም ቢሆን ገባል ገብቼ ዛሬ ይሄን ጌታ አግኝቼ ቀበሬን አሰብሬ እና ገኝ ተደረደሩ ተግራላ ያው እንጂ ምልቱ ደሙ ምልቱ መጣች ይላል አንደኛው ዘር ረጭ ጉደኛ ደሙ ምልት ሳይረ መጣች አቃት አለው እቺ እቺ እንትን ስሟን ታቀናችሁ በዙ በብዙ አይነት የሚጠሯት ማለት ነው ሴተኛ አዳሪ ምናን ደሙ ምልት ሳይረ መጣች እቺ ምናምን ይያሉ ሲሉ እሷ መጣ ስትል አንደኛ አይ እንደ ተማጋች ክር ፈጥራ ነው ደግሞ አሁን ይጋለ መጥመጣ ይላል ሲል እልፍ ዛሬ አንተ ተጣለፋል ዛሬ ካንተ ተሻለ ስራ አለ ይቀርታ እስያም አሜን አንደኛው ደግሞ አይ እኔ ጋር ነው ሲል ደግሞ እርሱም አይደለም ዛሬ አለ አረ በመካከላችሁ ዝም ብላችሁ አስቀምጣችሁት አለ አሜን አንዳንድ ሰው እኮ ኢየሱስ በጌታው ነኝ ይላል እንጂ አልተጠቀመበት ይሄን የመሰለ ክብር ጌታ በውስጡ አስቀምጦ ግን አንተ ተጠቀመበት ኖርማል ነው በቃ ኖርማል
ጳውሎስ እኮ ለሚጠፉት ለሚሞቱት የሞት ሽታ ለሚድኑት የሞት ሽታ ባሱ ስትገባ ማንነት ካለየ ምን ይሰራል አንተ ጌታነት ጌታ መስከረ ምን ይጠቅማ ባሱ ስትገባ የተለየ ነገር ካላመጣ ከሌሎቹ መለየት ካልታወቀ ካላስደነገጥክ የሆነ ነገር ካልተፈጠረ ጌታ መስከረ ነው ብዙ ጊዜ ባስ ላይ ያገረገልኩት እኔ መጨረሻ ላይ ታክሲም ባስም ማቆም አቃ ተው ለኛ ማቆም ገናኛን ሲያው አላቆም ጌታ መስከረ ነው በቃ አይወስም በቀለከሉ እነሱ ሲከለክሉ አባባ ደግሞ አሁን በሰና እንደዛ ሌላ መስከረ ነው ክብር ለንጉሱ ስለዚህ የገባንበት ቦታ ለየት ያለ መንፈስ ሊመጣ አንድ ጊዜ ወደ ደብረ ዘይት ሲሄድ አንድ ጭቋንታ ውስጥ ገባና ከጓደኞቼ ጋር ስንሄድ ቁጭ ብለን አጠገሙ አንድ ወንድም አለ ፓስተር ፋሲል ይባላል የተወደደ ወንድም ነው እግዚአብሔር ይባርክ ፋሲል እና በጣም ወንድሜ ነውና እሱ ነው ይባስ ላይ አገልግሎት ያስጀመረኝ ስለዚህ ምን ይላል እሱ ኖርማል ነው እዛች ጭቋንታ ውስጥ እንደገባን ዞራልና ወደኔ እኔ በሩ ስር ነው ካንድ ወንድም ጋር የተቀመጥኩት ጫት የሚቅም ወንድም በጋዜጣ ተቀምጦና ፓስተር ዴቭ ታገለግላቸው አንተ ወይስ ሌላ አገልግላቸው ማለት ልክ የተጋበዝን ነው የሚመስለው ከዛ እኔ አገለግላቸዋለሁ አልኩኝና ብድግ ብዬ ሰላም ለእናንተ ይሁን ብዬ አጨብጭቤ መስፈር ጀመርኩ ልክ ሰብኬ እንደጨረሱ ስለሰማችሁኝ እግዚአብሔር ባርካችሁ ስል ግማሹ ተነሳ ከዛ መጨረሻ ሁሉም ጸጥታ ሰይቶ ያ ጫት የሚቀበው ብድግ አይደለም ወይ ጉንጩ እንደተወጠረ ነው ወይ በጫት ይሄ ራሱ አፉ ራሱ የማንቸስተር ዩናይትድ ሜዳ ይመስለኛል ብድግ አይደለም ስማ ያማረብ መስለኝ በቃ ይያዘች ኢየሱስን አለፈች ሄደችና ከናንተ ተሻላለች ሄደችና እግሩ ጋር ድፍት አለች አሜን ድፍት ከዛ እግሩን ሳባረከችና አባዱ ምክንያቱም እንደያት አምልኮ አይተዋልማ አንዳንድ ቦታ እኮ ዘለል ስትሉ እንኳን ይደረግታል አንዳንድ ቦታ ላይ አምልኮ በቃ ስርዓት ነው ብቻ ነው አይ ተስርዓት አይደለም አምልኮ በመንፈስ እዛም እጥሽ እግሩን ሳባረከችና ተደርጎ እንኳን አይታወቅም ቸርቹ እሷ አሁን ሳባርጋ ከናባራው እነሱ እንዴ እቺ ማን እንደሆነች ያቅ ይላሉ ቀስ ብሎ ሹክ ብሎ እሱ ጋር በስፒከር እኮ እነሱ ዛ ሹክ ሲሉ እሱ ጋር ማን እንደሆነች ያው ምናምን ነው የሚለው እሱ ጋር ዞራና እንዴት እንደዚህ ትናገራለህ አለ ከመጣው ስንት ሰዓት ነው አንተ ለግሬው አልተጠ ከናባራይ ቶ ባዩ ደግ እንኳን ለንግዳ የሚደረገው በዚህ ራሴ ላይ ዘይ አላስ አልሳምከኝ ደንጋ ባሽ አርሳም ከኛ ወቅ እቺ ሴት ግን በንቧ እግሬን ከመሳም እስካሁን አላቋረጠች ተመረከቱ እስቲ አረ እግዚአብሔር ያገኘ አሜን ዛሬ ሲጓስ በኢየሱስም ተገኝተን በተከታታይ በልጠን እንውጣ አሜን እቺ ሴት ግን እስካሁን ከመሳም አላቋረጠች ማለት ተመረከቱ እስቲ በሷ አምልኮ አይናቸው በርበሬ ሲመስል ይሄንም ለደነቃቹ አረችና አሷ ገባ አረች ሲስር ስትገባ ደምብል ታረግን ማምሩ ፍጥጥ ብሎ ሲያት ሰብ ባረገችና ወዲው ነው ያልባስትረስቶ ማዘዘችው የሚገርማቹ ነገር ሰው የሚገርም ነው ገንዘብ ይወድ ሰው ማያቆም ነገር ሰው እንትና የይሁዳየና አዩ ማርኩ ይሄኮ ቢሸጥ ወድ ነው ማርኩ አያች ይማርኩ ማርኩ አለ በቃ ለምን ለኢየሱስ መደረጉ ነው አይደል የሚያውቁ ውድ እኮ ነው ቢሽ እንጆን ከፍተበት አዎ በዛው እንደዚህ ነው ያኔ ለደውጭ ነው ያለው አዎ ግን ቢሽ እንጆን ከፍተበት ነበር አይደል እንቦቀቅና ልጆች ጣናት ልጆች አመሬ መስሉት እንጀራ አርባቸው ወደቁትን በየሜዳ ፎቶ ያነሱ እንጆን የሚከፍቱ ወንድሞች እንደሉ እነሱ ለእግዚአብሔር ሳይሆን ያድግ ይሰልልኝ ያኔ በኢየሱስ ስም ይታሰሩ
ሌቦች ኢየሱስ ጌታ ታው ዘኔ ኢየሱስ ምን አስገባ እንዴ እንዴ ያሰልኩም ጌታ ይባል ለመጠቆም ያለው ጌታ ስለ ተባረከ እና ለዶች ወን ነበርል ኢየሱስ ዞረ ዶች ጊዜ ከናንተ ጋር ናቸው አይታችኋል ዘጠኝ ሰዓት ከሌሊቱ ተጡ ዳበራችሁ ላይ በፈለጋችሁ ሰዓት ተጡ ዳ ሞልቶ እኔ ግን ጊዜ ከናንተ ጋር አሉ እቺ ሴት በቃ አደረገችው ብዙ የተደረገለት ምን ችግር አለ ብዙ ያደረገ ከሰከሰችው ሰፈረች አሜን ይያሉ ያንዳንዶቻችን አምልኮ ሌሎቹ ደስኛል እስቲ አሜን ተደረገልን ነው እኔ በግል የተደረገልኝን ማክሰው ነኝ እኔ ይሉንታሚስ አምላኪ ነኝ ጌታ ይባል ይሉንታሚስ የነገረን እንደከለይትን ማልጠብቅ አሜን እስቲ ንገራቸው አላዛር እኮ ባራ ያራት ቀን ሬሳ እኮ ነው ወጣው ከመቃብሩ አላዛር ከመቃብሩስ ከወጣ በኋላ ጌታ ፍቱት ካለ በኋላ ከፈታው በኋላ አላዛር ኢየሱስን እየዘረ ወገቡን ጭንቅላቱን እግሩን ምናምን እሱ ፊት እንዲህ ደሞ እንዲህ ምናምን ቢል አላዛር እንዲህ ቢል ምን ይታገሉ እነ ከሌኮ ያንተ አምልኮ እየዘለለ ነው ተማልከው ብለው አምሩ ቢሉት አላዛር ነው ክብር ለኢየሱስ ሃሌሉያ ሞት ተነሳሰው ይሉንታ ቢባል ነገር አይገባው አሜን ነው አሜን ተቀብረ ተደምድሞ የነበረ ሰውዬ አሁን አላዛራው እንዲያመልክ እንዲህ ተማልክ ቢሉት ይገርማል ኢየሱስ ያደና አሜን እስቲ አሜን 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 እኔ ጨርሱ ለሰው ነገር ጆሮዬንም ሰጥቻለሁ አመልከው እቺ ሴት አመን እግሩ ለሁሉ መልስ ከሰጠ በኋላ ታሽ ብልጋች አጥያተሽ ተሰማ አሜን በሰላም አሜን እናንተ እቺ ሴት ቀደም ስትገባ ተሸማቃ ገብታ የነበረችት ስትጣ ኮራ በለ እነሱ ቋዱ ዛጋ ያለ ተጋ ለሳቸው ነው ሳንቱ እነሱ ብለውዚ ከሚኮፈሱ ይዱ